ክፍትልኝ ውድ ተመልካቾቻችን የዛሬው የአተት ዝግጅታችን በውልቃ ጠገዴ ጉዳይ እንዲሁም በዋት ስትራቴጂ ና በፌዴሬሽን ምክር ቤት ዙሪያ ላይ ትኩረት ያደርጋል አብራቸውን ቆዩ ባለፉት 27 ዓመታት ከማንነት ጋር በተያያዘ ለመንግስት ከቀረቡ ጥያቄዎች መካከል የወልቃይ ጠገዴ የአማራ ማንነት ጥያቄ ግንባር ቀደም ብሎ መናገር ይቻላል እዋት መንግስታዊ ስልጣኑን ተቆጣጥሮ የፈለገውን ውሳኔ ውስን በነበረበት ወቅት ጥያቄው አገራዊ ሆነ ዓለም አቀፋዊ እውቅና እንዳያገኝ ለማድረግ በጥያቄ አቅራቢው ህዝብ ላይ ከፍተኛ የሰብዊ መብት ሰት ን የሚያሳዩ በርካታ የሰውና የሰነድ ማስረጃዎች አሉ በብዙ መቶዎች የሚቆጠሩ የወልቃይት ተወላጆች የተውላጆች ተገድለዋል ታስረዋል ተፈናቅለዋል ለስደትም ተዳርገዋል የውልቃይት ነዋሪዎች ይጠቀሙባቸው የነበሩ የእርሻ ቦታዎች እየተቀሙ በአካባቢው ለሰፈሩ በሺዎች ለሚቆጠሩ የትግራይ ተወላጆች በመሰጠቱ የውልቃይት ተወላጆች በእርሻ መሬት እጠውት እንዲሰቃዩ ና ለድህነት እንዲዳረጉ መደረጉንም ተፈናቃዮች በተደጋጋሚ ሲገልጹት የነበረው ጉዳይ ነው የወልቃይት መሬት የትግራይ ክልል መሬት ነው በማለትም በርካታ ዜጎችን በአካባቢው በማስፈር የወልቃይት የማንነት ጥያቄ ገፍቶ ከመጣ በሚል የትግራይ ተወላጆችን ቁጥር በማብዛት የአካባቢውን የህዝብ አሰፋፍር ባህሪ ለመቀየር መሞከሩም በተደጋጋሚ ሲገለጽ የቆየ ጉዳይ ነው ህወሀት በርካታ ህገወጥ እርምጃዎችን ሲወስድ ቢቆይም ወልቃይ ተገዴ ጥያቄ ግን እውቅና እያገኘ እንጂ እየተዳፈነ ሊሄድ አልቻለም ጥያቄው በ28 ዓ አካባቢ ከፍተኛ ደረጃ ላይ ደርሶ በአማራ ክልል የ የለውጥ እንቅስቃሴ ምክንያት በመሆን ህወሀት ሙሉ በሙሉ ይቆጣጠረው ከነበረው የፌዴራል ስልጣን እንዲባረር አንድ መንስኤ ሆኗል ዶክተር አብይ አህመድ ጠቅላይ ሚኒስትር ከሆኑ በኋላ የውልቅ ጥያቄ ጥያቄም ሆነ ሌሎች የማንነትና የወሰን ጉዳዮችን የሚያጠና ኮሚሽን እንደሚያቋቁሙ በገቡት ቃል መሰረት የአስተዳደር ወሰንና የማንነት ኮሚሽን ማቋቋሚ አዋጅ በፓርላማ እንዲጸድቅ አስደርገዋል። አዋጁ ሲጸድቅ እንደተጠበቀው የህዋቴ ፓርላማ አባላት ተቃውሟቸውን አሰምተው ነበር የማንነት ጥያቄ እንዴት እንደሚመለስ በህገ መንግስቱ ተቀምጠዋል ህዝቦች ማንነታቸው ራሳቸው እንደሚወስኑ አብዛኞቹ የማንነት ጥያቄዎች ተመልሰው እንደቆዩ የቀሩት ካሉት ደግሞ ፕሮሲጀር አለ ራሳቸው ይጠይቃሉ በክልሎች ደረጃ የሚያልቃለ ክልሎች ካልመለሱት ደግሞ በፌዴሬሽን ምክር ቤት ጣልቃ ገብነት እንዲመለስ የሚያደርግ አለ ወሰኖቹም እነዚህ ማንነቶች መሰረት አድርገው የሚከናወኑ ወሰኖች ናቸው ያሉ አስተዳደር የራስ አስተዳደራቸው ራሳቸው ናቸው የሚያቋቁሙት ህገ መንግስቱ የህዝቦች የብሔር ብሔረሰቦች ና ህዝቦች ስልጣን የሰጠ ነው ይህንን ነገር የሚገፍ ነው አንቀጾቹ እነዚህ ናቸው የተነኩት ስለዚህ ይሄ አዋጅ መሰረታዊ ዝንፈት አለው መሰረታዊ ችግር አለው ከህገ መንግስቱ ጋር ሙሉ በሙሉ ይጋጫል የሚል አቋም የማንነት ጥያቄ ማን እንደሚወስነው ተቀምጧል ማንነት የሚነሳው በክልል ውስጥ ነው የክልል ስልጣን ነው ሌላ መጥቶ ይሄ አለህና አጥናልኝ አላሉ አጥናልኝ ቸግሮኛል አላለም ብሎ ከሆነ ትክክል ነው አጥናልኝና እኔ አቅም ስላነሰኝ አጥናልኝና ለውሳኔ እንዲያመች አምጣልኝ ማለት አላለ ያላለውን ነገር ራሱ አምጥቶ የፈለገው ምን እንዲያደርግ ይችላል ችግር ያለባቸውም አላቸው ብሎ የሚያምንባቸውን ከሆነ ያጠናል ነው የሚለው የስልጣን ወሶን በጣም ሰፊ ነው ህወሀት ጥያቄው በህገ መንግስቱ መሰረት ለትግራይ ክልል ቀርቦ የትግራይ ክልልም መልስ ከሰጠበት በኋላ ጉዳዩን የፌዴሬሽን ምክር ቤት ይመልከተው የሚል አቋም ይዟል ይህ አሰራር ዲሞክራሲያዊ ቢመስልም ቀረብ ተብሎ ሲፈተሽ ግን ብዙ ችግሮች ያሉበት ነው የትግራይ ክልል በክልሉ የማንነት ጥያቄ እንደሌለ እንዲሁም የማንነት ጥያቄ ህገ መንግስታዊ ምላሽ አግኝቷል እያለ ደጋግሞ እየገለጸ የማንነት ጥያቄ አቅራቢዎችንም አሳዶ የገድልና እያሰረ ባለበት ሁኔታ የትግራይ ክልል ጥያቄውን በቅንነት ተመልክቶ መልስ ይሰጣል ብሎ ማሰብ የዋሃነት ይመስላል ህወሀት ወልቃ ተገደ የትግራይ ነው እያለ እየተከራከረ እያለ ጥያቄውን የትግራይ ክልል በቅድሚያ ይመልከተው ማለት አንድ ዳኛ በራሱ ጉዳይ ላይ የቀረበበትን ክስ ራሱ እንዲዳኘው ወይም እንዲያየው እንደማድረግ ማድረግ የሚቆጠር ነው በተረት መጽሐፎች ላይ ካልሆነ በስተቀር በየትኛውም የህግ አሰራር አንድ ዳኛ በራሱ ላይ የቀረበበትን ክስ ራሱ ሊያ አይችልም ይህ ጉዳይ የወልቃ ጠገዴን ጉዳይ ብቻ ሳይሆን አጠቃላይ የማንነት ጥያቄዎችን ለመፍታት የተቀመጠው አቅጣጫና ህግ ትክክል አለመሆኑንም የሚያሳይ ነው እዋት የወልቃ ጠገዴ የማንነት ጥያቄ ቀርቦለት ምላሽ ከመስጠት ይልቅ የጥያቄውን አቅራቢዎች ማሳደድን መምረጡ እየታወቀ ከክልሎች ቀጥሎ ጉዳዩን የማየት ስልጣን የተሰጠው የፌዴሬሽን ምክር ቤት ጥያቄው በቅድሚያ ለትግራይ ክልል መቅረብ አለበት የሚል አቋም በመያዝ ችግሩ እንዲቀጥል በማድረግ በኩል ከፍተኛ አስተዋጽኦ አድርጓል የፌዴሬሽን ምክር ቤት የሚመሩት ወይዘሮ ኪሪያ ኢብራሂም በተለያዩ ጊዜዎች የሚሰጧቸው መግለጫዎችና አስተያየቶች እርስ በርስ የሚጣረሱ መሆናቸው የወልቃይትን ጥያቄ የፌዴሬሽን ምክር ቤት የመፍታት ፍላጎት እንደሌለው ወይም የትግራይ ክልል ከያዘው አቋም በመውጣት ችግሩን ለመፍታት ድፍረቱ እንደሌለው የሚያሳይ ነው ወይዘሮ ኪሪያ የወልቃይት ጠገዴን ጥያቄ በማመን ችግሩን ለመፍታት ቦታው ድረስ ሄዶ የሚያጠና አንድ አጥኚ ቡድን መቋቋሙን ይከተናገሩ ረዥም ጊዜ አልሆነው የማንነት ጥያቄ ያለው ወልቃይት ነው ስለዚህ ህዝቡን እንውረድ በገለልተኛ ማለት ነው ይሄ አመራር አይገባም እዚህ እዚህ ማንኛውም አመራር አይገባም ቀጥታ አመራር የሚገባው ህዝቡን ባለቤቱ የሚለውን ሀሳብ ተቀብሎ ውሳኔ መስጠት አፈጉባኤ ኬሪያ የችግሩ መግዘፍ ኮሚቴ ለማቋቋም እንዳስገደዳቸው በተናገሩ በአጭር ጊዜ ውስጥ ሰሞኑን ደግሞ ቃላቸውን አጥፎ በትግራይ ክልል የማንነት ጥያቄ የለም ሲሉ ተናግረዋል የማንነት የታወቅልን ጥያቄ በሁለት ክልል ብቻ ነው ያለው ቤንሻንጉል የለም ቤንሻንጉል ጉዝ ክልል ስላላቸው ጋምቤላ የለም ሱማሌ የለም አፋር የለም ትግራይ የለም አማራ ክልል የለም እንደዚህ የክልል ስራዎች ናቸው እዚህ ግን ፌዴሬሽን ነው እየተጠየቀ ያለው ይሄ በዚህ ጉዳይ የሚያጣት ያጣጥር አይደለም ማለት ነው ይሄ ወይዘሮ ኬሪያ በትግራይ ክልል የማንነት ጥያቄ እንደሌለ መግለጻቸው ትዝብት ላይ የሚጥላቸው ብቻ ሳይሆን ጉዳዩን የተአማኒነትና ገለልተኝነት ጥያቄ እንዲነሳበት የሚያደርግ ነው የትግራይ ክልልም ሆኑ አፈ ጉባኤ ኬሪያ የወልቃ ጥያቄ መልስ እንዳያገኝ የሚሄዱበት መንገድ በሀገሪቱ የሚታየው አለመረጋጋት እየጨመረ እንጂ የረገበ እንዲሄደ አድርገው የፌዴራሉ መንግስት ችግሩን የሚያጠና ኮሚሽን ም ትክክለኛ እርምጃ ተደርጎ ሊወስድ ቻለው እንዲህ አይነቱን የታማኝነት ችግር ለመቅረፍ ይረዳል የህዝቦችንም ጥያቄ በዲሞክራሲያዊ መንገድ ለመፍታት ያስችላል በሚል እምነት ነው የማንነት ጥያቄዎችን ለማጥናት ኮሚሽኑ የሚጠቀምባቸውን ያጠናን ስልቶች ለማወቅ ጊዜው ገና ቢሆንም የወልቃይት ጠገዴን ጥያቄ ከታሪክ አንጻር ሊታይ ይችላል በሚል ሳቤ ይመስላል ወልቃይት ከጥንት የማን ነበር ለሚለው ጥያቄ የተለያዩ አንጋፋ ሰዎች አስተያየቶችን እንዲሰጡበት እየተደረገ ነው በዚህ በኩል የትግራይ አገረ ገዢ የነበሩትን ልዑል ራስ መንገሻ ስዩም ለድምፀ ወያኔ ቴሌቪዥን የሰጡትን ቃለ ምልልስ መጥቀስ ይቻላል ልውሉ ከአፄ ኃይለ ዘመነ መንግስት በፊት ወልቃዊ ጠገዴ በትግራይ ስር እንደነበረ በቃለ ምልልሱ ላይ ይገልጻሉ 53 ዓ ምት ነዮኔዛ የገባሁትና እስከ 965 ዓ ም ድረስ እዚያ የነበር 15 ዓመት በዚያን ጊዜ ክልሉ የነበረው በአገር ግዛት ሚኒስቴር ትእዛዝ ከኔ በፊት በነበረው ግን በሉርጌታ ያስተዳደር እኔም የማውቀው ገአልዋሃ ምላሽ ከወሎ ጠቅላይ ግዛት የትግራይ ነበረ በገምድር በኩል ያለው አዋሳኝ ደግሞ ወልቃይትን እና ጠገዴ በትግራይ ያስተዳደር ሁኖ የነበሩ ናቸው እነዚህ ሁለቱ በአገር ግዛት ሚኒስትር ትእዛዝ በ9 48 ዓ ምና በ949 ዓመተ ምት ከወሎም ያው እስከ እንተ ድረስ ቆቦ ድረስ እንዲሆን በመገምድር የነበረው ደግሞ ተከዜ እንዲሆን የትግራይ ወሰን የሚል ትእዛዝ የወጣው ግዛት ሚኒስቴር በእነዚህ ሁለት ዓመት ነው ከዛ በፊት የነበረው ግን በትግራይ መተዳደርን በደንብ የሚያውቁ ሁሉም የሚያውቀው ነገር ነው ታሪክ ያለው ነገር ነው ራስ መንገሻ ስዩም የወልቃይ ጠገዴ አካባቢ ከአጼ አጼ ሀይለስላሴ በፊት የትግራይ ግዛት ነበር በማለት የተናገሩትን የሚያስተባብሉ በርካታ የታሪክ መጽሐፍትን መጥቀስና መከራከር ይቻላል ለምሳሌ ያህል አንዳንዶችን እናሳ ከ1512 እስከ 1518 በኢትዮጵያ ለስድስት ዓመታት የቆዩትን የፖርቱጋል መንግስት መልእክተኛ በ በመጥቀስ በአጼና አውድ መጨረሻና በልብነ ድንግል ዘመነ መንግስት መጀመሪያ ላይ የነበሩትን አውራጃዎች የልማደ ደሬሳ የኢትዮጵያ ታሪክ በ16 ኛው ክፍለ ዘመን በሚል ርዕስ በ1959 ዓ ም ባሳተሙት መጽሐፍ ላይ እንዲህ ይገልጹታል ትግሬ ከሞላ ጎደል የዛሬውን ወሰኑን እንደያዘ ይታያል ከትግሬ በስተ ደቡብ ምዕራብ ጸለምት ሰሜንና ጠገዴ የንጉሠ ነገሥቱ ግዛት እንደሆኑ ቆይተዋል በጌ ምድርና ጎጃም የዛሬዎቹን ወረዳዎች በውስጣቸው ከሞላ ጎደል እንደያዙ የንጉሠ ነገሥቱ ግዛቶች ነበሩ ከትግራይ በስተደቡብ የዛሬውን አዘቦ የእጁና ወሎን ጨምሮ አንጎት ይባል የነበረው ነው ይህም ታላቅ አውራጃ ከዋናዎቹ የንጉሠ ነገሥቱ ግዛቶች አንዱ ነበረ ካንጎት በስተደቡብና ከአውሳ በስተ ምስራቅ እንዲሁም በምስራቅና በደቡብ ከደዋሮ ግዛት የሚዋሰነው የሽዋ ግዛት ለንጉሠ ነገሥቱ መንግሥት ዋና ምሽጉ ሆኖ የቆየ ነው ይላሉ በዚህ መጽሐፍ መሠረት በጼ ልብነ ድንግል ዘመንም ሆነ ከዛ በፊት በነበሩት ነገሥታት ጸለምት ስሜንና ጠገዴ ራሳቸውን ችለው የቆሙ አውራጃዎች እንጂ በትግሬ አውራጃ ውስጥ የሚጠቃለሉ እንዳልነበሩ ማየት ይቻላል ዶናልድ ሌቪን የተባሉት እውቅ ምሁር ግሬተር ኢትዮጵያ በሚለው መጽሐፋቸው ላይ ያስቀመጡት የ16ኛው ክፍለ ዘመን ካርታ ደግሞ ትግራይ የሚለው ክፍል ከተከዜ ወንዝታች ያለው ግዛት ሲሆን ከተከዜ ማዶ ያለው አካባቢ ደግሞ ወገራ እና ሰሜን ተብሎ ሷል እውቁ የታሪክ ምሁር ዶክተር ደጃዝማች ዘውዴ ገብረስላሴ የኢትዮጵያና የኤርትራ ግጭት መንስሄና መፍትሄ በሚለው መጽሐፋቸውም አጼና ኦድ ሙተው አጼ ልምነ ድንግል ሲነግሱ የኢትዮጵያ አውራጃዎች የሚከተሉት ነበሩ ይላሉ ባህረ ምድር ሀማሴን ሰራዬ አካለ ጉዛይ ሳህል ና የባህር ወደቦች ከሰዋኪም እስከ ጋርዳፊ ያለው ሁሉ ትግራይ ከሞላ ጎደል ወሰኑ ብዙ አልተለወጠም ጸለምት ስሜን ወልቃ ይጠገዴ የንጉሠ ነገስቱ ግዛት ሆኖ ቤተ እስራኤላውያን በብዛት ይኖሩበት ነበር ምድርና ጎጃም ወሰናቸው ብዙ አልተለወጠም የንጉሠ ነገሥቱ ግዛቶች ነበሩ አንጎት ከትግራይ በስተ ደቡብ የዛሬውን ራያ ዘቦ የእጁና ወሎ ያጠቃልል ነበረ ሲሉ የታሪክ ምሁሩ ይገልጻሉ ሌላው የታሪክ ምሁር ዶክተር ላጲሶ ጌዴ ሌቦ የኢትዮጵያ የመከራ ስርዓትና የኤርትራ ጥያቄ በሚለው መጽሐፋቸው ከአጼ ሰርጸ ድንግል ዘመነ መንግስት ማለትም ከ1563-እስከ1597 ጀምሮ በሰሜን በምጽዋና በተከዜ ወንዝ መካከል የሚገኘው ታላቁ ክልል በጎንደር ነገስታት ሹመት ትግሬ ተብሎ በውስጡ አርኪኮ ሀማሴን ሰራዬ በቅላ ቡር ሽሬ አጋሜ አክሱም እንደርታ ተንቤን አበርጌሌ ዋግ ዋጅራት ወዘተ የተባሉ ብዙ አውራጃና የወረዳ አህዶች የሚገኙበት አንድ ታላቅ የአስተዳደር ክልል ለመሆን እንዴት እንደበቃ ይታወሳል ይላሉ የ የታሪክ ምሁራን እንደተገለጸው በአጼ ልብነ ድንግል ዘመን ትግራይ አውራጃን ከጸለምት ስሜን ወልቃ ጠገድ የሚባሉትን አካባቢዎች የሚለያቸው ተከዜ እንደሆነ መመልከት ይቻላል ይህ የአውራጃው ያክላልል እስከ 19 ዘጠነኛው መቶ መግቢያ ድረስ ብዙም ሳይለወጥ መቀጠሉን የሚያሳዩ የታሪክ ማስረጃዎች አሉ በ 19 ዘጠነኛው ክፍለ ዘመን መግቢያ ላይ ኢትዮጵያን የጎበኙትና በፍረንጆች አቆጣጠር በ1850 ስሪኢርስ ሬዚደንሲ ነብሲኒያ በሚል ርዕስ መጽሐፍ ያሳተሙት ሳሙኤል ጎባት ወልቃይት በሰሜኑ ገዢ በውቤ ቁጥጥር ስር እንደነበረ ጽፈዋል ውቤ የአባቱ ወንበር ከያዘ በኋላ ወልቃይትን በማስገበር ከተከዜ ማዶ ያለው አካባቢ ለ40 ዓመታት ያክል የከፋ የውስጥ ችግር ሳያጋጥመው ዘልቋል ትግሬ በተጻራሪው ራስ ወልደ ስላሴ በ1815 ወይም 16 ከሞቱ በኋላ በሳባ ጋዲስ ጊዜ በነበረው የሰባት ዓመታት ወይም የስምንት ዓመታት ጊዜ ውስጥ ካልሆነ በስተቀር የውስጥ ግጭት ተለይቷት አያውቅም ሲሉ ከተከዜ ወንዝ ማዶ ስላሉት ሁለት ግዛቶች ጽፈዋል ፕሮፌሰር ባህሩ ዘውዴ ኢትዮጵያ ሀያኛው ክፍለ ዘመን መጀመሪያ የነበሯትን 41 አውራጃዎች በዘረዘሩበት መጽሐፋቸው ትግራይ ራሱን የቻለ አውራጃ እንደነበርና ሰሜንንም እንደማያካትት መመልከት ይቻላል በጊዜው የነበሩት አውራጃዎችንም ሲዘረዝሩ ሊሙ ላስታ ሃረር ማጂ ራያ ሰላሌ ሲቡ ሲዳሞ ስሜን ሸዋ ቄለም በኔሶ በጌ ምድር ባሌ ባኮ ቤንሻንጉል ቦርና ትግሬ አማራ አሳይንት አሩሴ አዋሳ አዘቦ ኢልባቦር ኦጋዴን ከምባታ ከፋ ኩሎ ኮንታ ወለጋ ወላሞ ወሎ ዋግ የጁ ጃንጀሮ ጅማ ጉልድያ ጉራፈርዳ ጉራጌ ጊምራ ጌራ ጎጃምና ጨርጨር ናቸው ሲሉ ይገልጻሉ በዚህም ዝርዝር ቢሆን ትግሬ እና ስሜን ተለያይተው የቆዩ እንጂ አንድ እንዳልነበሩ ማየት ይቻላል እነዚህ የታሪክ ማስረጃዎች ሲፈተሹ ልዑል ራስ መንገሻ ስዩም ወልቃይ ጠገዴ በትግራይ ክልል ስል እንደ ነበር ና አፀ ኃይለስላሴ እንደለውጡት አድርገው ማቅረባቸው በጠንካራ ማስረጃ ላይ ተንጠርሰው ያልተናገሩት መሆኑን እንደማሳያድ መውሰድ ይቻላል ወልቃይት ብቻ ሳይሆን ራያ የሚባለው አካባቢም በትግራይ ክልል ነበር እንዳልነበረ የሚያሳዩ ብዙ ጥናታዊ መጽሀፍት አሉ አሁን ባለው የኢትዮጵያ ሁኔታ የወሰንን ወይም የማንነትን ጥያቄ ከታሪክ አንጻር ለመመለስ መሞከር እጅግ አዳጋች የሚያደርጉ በርካታ ምክንያቶችን ማንሳት ወይም መጥቀስ ይቻላል በመጀመሪያ የኢትዮጵያን ታሪክ የሚፈትሽ ሰው ሁሉ አንድ የሚያረጋግጠው እውነታ ቢኖር የኢትዮጵያ ህዝብ እርስ በርሱ የተዳቀልና ከህዝቡ መካከል አንድ የተለየ ማንነት ነጥሎ በማውጣት አንተ ብቻ ብሎ ለመናገር እንደማይቻል ነው የሰሜኑን የአገሪቱ ክፍል ህዝብ ማንነት ነጥለን ብናይ እንኳን ከኤርትራ እስከ አባይ ወንዝ ድንበር ባለው ክልል የትግራይ የአማራ የኦሮሞ የአገው የቤት እስራኤል የቅማንት የወይጦ የአፋርና የሌሎችም ነገዶች ድቅል ውጤት መሆኑን መረዳት እንችላለን ለምሳሌ ዛሬ በትግራይ ክልል ውስጥ የሚገኘውን ተንቤን አውራጃ ብንወስድ በ19ጠነኛው ክፍለ ዘመን መግቢያ ላይ አገዎች የሚኖሩበት ቦታ እንደነበረ በጊዜው የተጻፉ መጽሐፍት ያሳያሉ አብዛኛው የአገሪቱ ህዝብ የተዳቀለ ማንነት ያለው ህዝብ እንደመሆኑ ማንነትን ወይም ብሔርን በትክክል በሚገልጽ ሁኔታ መለያየት እጅግ አስቸጋሪ ነው ሌላው ፈተና ደግሞ የግዛት ቦታዎች በተለያዩ ጊዜዎች ሲጠቡና ሲሰፉ የኖሩ በመሆኑ ትክክለኛውን ማስረጃ ከታሪክ ፈልገው ማግኘትና የዛሬውን ችግር ለመፍታት መሞከር ሌላ ፈተና ላይ ይጥላል የንድ አካባቢ ሰው ኃይል አግኝቶ ሌሎችን አካባቢዎች በቁጥጥሩ ስር ሲያውል ለሚሾመው ሰው እንደ አገልግሎቱ መጠን ለግዛት የሚሆነውን መሬት እንደ አበርክቶቱና ጉልበቱ አይቶ ይሰጠዋል እርሱ ሲሸነፍ ደግሞ አሸናፊው ኃይል ያንን መሬት እንዳለ ወስዶ ወይም ቀንሶ ወይም ጨምሮ በራሱ ግዛት ስር ያደርገዋል ወይም ለሌላ እርሱን ለሚደግፍ ሹም ይሰጠዋል በዚህም የተነሳ የወሰን ግዛቶች በየጊዜው ተቀያይረዋል አንድ ሲጠቡ አንድ ሲሰፉ ቆይቷል ከዚሁ ጋር በተያያዘ በካርታ ላይ ተመስርቶ የተካለለ ግዛት ስላልነበረ ወሰኖችን በታሪክ ላይ ተመስርቶ ለመፍታት የሚደረገውን ሙከራ እንዲሁ አድካሚ ያደርገዋል ሌላው ችግር ደግሞ በሀገሪቱ ውስጥ የሚገኙ ብሔሮችም የሆኑ ብሔረሰቦች ምንጊዜም አሸናፊ ሆኖ ለወጣው ኃይል ራሳቸውን በኢትዮጵያዊነት ወይም ኢትዮጵያን ይወክላል በሚሉት ንጉሥ ስር ያስገዛሉ እንጂ ከኢትዮጵያ ቅፍ ውስጥ ወጥተው አገሬ መመስረት ፍላጎት ያልነበራቸው በመሆኑ የአውራጃዎች ወይም የግዛት ቦታዎች መቃየር ብዙም የሚያሳስባቸው አልነበረም ለህዝቡ ያሳስበው የነበረው የግዛቱ መጠን ማነስና መተለቅ ሳይሆን በግዛቱ ላይ ይሾም የነበረው ሰው ደግነትና ክፋት ነበር ከኢህአዴግ የክልል አስተዳደር በፊት የነበረው ሁኔታ የሚያሳየው መሬት የሁሉም ኢትዮጵያዊ እንጂ የአንድ አካባቢ ሀብት ብቻ ተደድጎ የማይወሰድ በመሆኑ በኢትዮጵያ ማዕቀፍ ስር እስካለ ና ሌላ የውጭ ኃይል የሚወስደው እስካልሆነ ድረስ የግዛት መጥበብና መስፋት አሳሳቢ ጉዳይ አልነበረም ዛሬ መሬት የክልሎች የግል ሀብት ብቻ ተደርጎ በሚታይበት አሰራር በንጉሱ ስር ያለ መሬት የሁሉ የንጉሱ ነገስቱ ንብረት ተደርጎ በሚታይበት ዘመን በነበረው አሰራር ለመመለስ መሞከርም ትክክል ነው ብሎ መውሰድ አይቻልም ዛሬ ለመሬት ያለው አስተሳሰብ ና ጥንት የነበረው አስተሳሰብ የተለያዩ መሆናቸውን የታሪክ መረጃዎች እነዚህን ጉዳዮች ግምቱ ስናስገባ የማንነትም ሆነ የወሰን ጥያቄዎችን ከታሪክ አንጻር ለመመለስ መሞከር ፈታኝ ሆኖ እናገኘዋለን ይህን ጥያቄ ለመመለስ የተቋቋመ ኮሚቴም ታሪክን መሰረት አድርጎ ችግሩን ለመፍታት የሚሞክር ከሆነ ፈተናው ቀላል እንደማይሆንለት ከወዲሁ መናገር ይቻላል የዘመኑ ጥያቄዎች በዘመኑ አስተሳሰብ መፍታት ግድ ይላል የተለያዩ ስያሜዎችን የያዙ ብሔሮችና ብሔረሰቦች ራሳቸውን የተለዩና የቅርብ ጎረቤት ከሆነውም ይሁን ከሩቁ የኢትዮጵያ ህዝብ ጋር እንዳልተዋሃዱ አድርገው ራሳቸው መመልከት እንዲያቆሙ ትምህርቶችን በመስጠት አሁን ያለውን የእኔነት አስተሳሰብ በመቀየር የእኛነት አስተሳሰብ እንዲሰፍን ትኩረት ተሰርቶ መስራት ግድ ይላል ኢትዮጵያውያን የትግሬ መሬት የአማራው የአማራው መሬት የትግሬ የኦሮሞ መሬት የደቡቡ የደቡቡ መሬት የኦሮሞ ወዘተ እንደሆነ እንዲያስቡ የሚያደርግ ስራ በመንግስት በኩል መሰራት አለበት ከዚህ በተጨማሪ ግን መሬትን የኢትዮጵያ ህዝብ ሀብትና ንብረት አድርጎ በመውሰድ ዜጎች በፈለጉትና በመረጡት መንገድ እንዲተዳደሩ እንዲወስኑ እድሉን መስጠት ዲሞክራሲያዊ አካሄድ በመሆኑ ሊፈቀድላቸው ይገባል እያንዳንዱ ዜጋ በመረጠውና ለኑሮና ለእድገቱ አመቺ በሆኑ አስተዳደር እንዲዋቀር ተፈጥሯዊም ሆነ ህጋዊ መብቱን በማክበር አሁን የሚታዩትን ችግሮች ለመፍታት ሙከራ ማድረግ ከሁሉም የኢትዮጵያ ህዝቦች የሚጠበቅ እንደሆነ ለማስታወስ እንወዳለን ውድ ተመልካቾቻችንና አድማጮቻችን የዛሬው ዝግጅታችን በዚሁ ይጠናቀቃል ሰላም ሆኑ